يلم كسب كتلاتشا عبرنكو لاندن نتلر جتاتشين بتشا عبرن نتاتشين لنيا لدينا لفتو إيتوبيا ويان بغارات بابر لسلاهم زمو ود ተመልካቾቻችን ኢትዮጵያችን የ13 ወር ጸጋ የሰው ዘር መገኛ ብቻ አይደለችም የተለያዩ ሀገር በቀል ዕውቀቶች መገኛም ጭምር እንጂ ከነዚህ ሀገር በቀል ዕውቀቶች መካከል ደግሞ በዩኔስኮ የተመዘገበው የገዳ ስርዓት አንዱ ነው ዛሬ እዚህ ስቱዲዮአችን ድረስ የገዳ ስርዓት ለሀገር አንድነት ያለው ፋይዳ በሚል ርዕስ ለውይይት እንግዳ ጋብዘንላችኋል ከእንግዳችን ጋር ጥሩ ቆይታ ይኖረናል አብራችሁን ቆዩ እንኳን ደህና መጡ እንደምን አሉ ሰላም ነዎት ወይ እንደምን ነዎት ሰላም ነዎት አረፍ ይበሉ ወጭ ወሉ እንደምን አሉ ሰላም ነዎት እንኳን ደህና መጡ እንኳን ደህና ቆያችሁ ተመልካቾቻችን የዛሬው እንግዳችን ሃዩ ዘውዱ መግራ ይባላሉ የፊንፊኔ ቱለማ የአባገዳዎች ህብረት አባል ናቸው እንግዲህ በሀገራችን የአባገዳ ስርዓቱ በተለይም ሀገርን በመገንባት ትውልድን በማነጽ ዙሪያ ከፍተኛ ስራ የሚሰራ ነው እሱ ላይ አመጣጡ ምን ይመስላል አሁን ምን እየሰራ ነው የሚለውን ነገር ከሳቸው ጋር ጥሩ ቆይታ እናደርጋለን እንደው እስኪ ከስም ስያሜው እንጀምር ሃዩ ማለት ምን ማለት ነው? እሺ ይሄ አብሮነት ፕሮግራም እኔን ሃዩ ዘውዱ መግራ የፍንፍኔ ቱለማዎች አባገዳ ህብረት አባል ነኝ ስለጋበዘኝ በቅድሚያ ለፕሮግራማችሁ ትልቅ ክብር አለኝ አመሰግናለሁ። እኛም በጣም እንግዳችን ስለሆነ በጣም ክብር አለን። አሜን አሜን። ሃዩ ማለት ከሃዩ ቀደም ሲል አባገዳዎች አሉ። እንደ ኦሮሞ ባህል ወግ መሰረት እያንዳንዱ የገዳ ስርዓት 8 ዓመት የማገልገል ኃላፊነት አለበት ተራው የደረሰ ያገለግላል አባገዳ ሆኖ ሲያገለግሉ የዛ የጎሳው አባል ሆኖ በታላቅነት ገዳው በደረሳቸው ዕውቀት መሰረት ቀደም ያሉት አባገዳው ሽማግሌው ተሰብስቦ ይሄንን ስልጣን ይሰጣሉ ያው ይቀበል አባገዳነቱ ከተቀባ በኋላ 8 ዓመት አገልግሎ ሲለቅ ሃዩ የሚለው ስልጣን ይሰጣዋል ሃዩ ማለት አስተማሪ አዋቂ ሌሎችን የሚመራ ማለት ነው ሃዩነት ከተሰጠው ቀጣው አባገዳ ሲመጣ አካሄዱን ስለ ህጉ ስለ ህብረተሰቡ አስተዳደር ስለ ባህሉ ስለ ወጉ መንገድ የሚያሳየው ነው ለአንድ አመትም ለሁለት አመትም ይሁን አብሮት ከጎኑ ይሆኑና መንገድ ያሳየዋል ያ አባገዳው ይመራል ይሄኛው ያለፈበትን ስርዓት ለዛኛው ያስተምራል ማለት ነው አስተማሪ እንደማለት ነው አስተማሪ ማለት ነው ግን በሃዩ ዙሪያ ብዙ ሃዮች አሉ። ከዩኒቨርሲቲ ወጡ ሃዮች የሚባሉ አዋቂዎች እንደማለት ነው። በእድሜ የገፉ ሃዮች ይባላሉ። ታሪክን የሚያውቁ ያቃሉ ለተተኪቱ ለድም ያስተምሩ በሃዩነት ሊጠሩ ይችላሉ። ገዳው ካለፈ በኋላም በሳይንሳዊም እውቀት ያለው ማለት ትልቅ እውቀት ያለው ሃዩ ይባላል። በሀገራችን የተለያዩ ሀገር በቀል የሚባሉ ባህሎች ስርዓቶች አሉንና በተለያየ አካባቢ የሽምግልና ስርዓት አለን፣ የጋብቻ አለን፣ የለቅሶ ሌሎችም። የአባገዳ ስርዓት ከነዚህ ለየት የሚያደርገው ምኑ ነው? ወደዚህኛው ከመግባታችን በፊት ሳይንሳዊ የሆነው ህግ ከመምጣቱ በፊት ሀገራችን ኢትዮጵያ በብዙ ነገሮች ተተዳደር ነበር። ኦሮሞ የራሱ የገዳ ስርዓት አለው በገዳ ስርዓት ይተዳደራል ወደ ትግራይም በተጂ ወደ ደቡብም በተየ ደቡብ አሁን የራሳቸው ስርዓት አላቸው የሚተዳደሩበት አለ ትልቁ ነገር የገዳ ስርዓቱ መንግስት ከሚያዋቀረው ህግ በላይ ነው እኛስ ከመናቀው ድረስ ለምሳሌ በፍርድ ቤቶች በኩል በተጂ ፍርድ ቤት ላይ ምስክር ከሳሽና ተከሳሾች ይቀርባሉ በሚቀርቡበት ሰዓት እዛ ላይ የመዋሸት ነገር አለ ምንም የሚፈሩት ነገር የለም ቃለ መሐላውም ቀለል ያለ ሊሆን ይችላል ግን አይፈሩትም በሐሰት መመስከር አለ በሐሰት የሰው ገንዘብ መመኘት አለ በሐሰት መጥፎ ነገሮች መከወን አለ ግን በገዳ ስርዓት ውስጥ ፍርድ ቤት ላይ ያጠፉ ገዳ ስርዓቱ ላይ ባህላዊ ሀገር ሽማግሌዎች ሲቀመጡ ያንን ነገር አያደርጉም እውነታውን ነው ካጠፉ አጥፍቻለሁ ከገደለ ገድያለሁ ከሰረቀ ሰርቄያለሁና እናንተ እንዳደረጋችሁ አድርጉኝ ሽማግሌዎች ፊት ይንበረከካል አለንጋ ይዘረጋል በዛ መሐል ላይ እውነቱን ይናገራል
አሁን ላይ ስናየው ሀገራችን ወደማይሆን ነገር እየሄደች ነው ግን ይቆማል ይሄ ፍርቅ ማለት ትልቁ ነገር መታረቅ ሰው ከራሱ መጀመር አለበት ሰው ከራሱ ሲታረቅ ከማን ይታረቃል ከቤቱ ይታረቃል ቀጥሎ ከጎረቤቱ ይታረቃል ከዛ ከቀበሌው ከወረዳው ከሀገር ይያል እንደዛ ይሰፋል ራሳችን ከራሳችን እስካል ታረቅን ድረስ ሌሎችን ለማስታረቅ መሄድ ከንቱ ውዳሴ ነው የሚሆነው ምክንያቱም እኛ ጥለኛልና ቂም ይዤ ቤተሰቤ ውስጥ ሌላውን ላስታርቅ ቢል እግዚአብሔርም ላይሰማኝ ይችላል ስለዚህ መታረቅ ያለብን ከራሳችን ነው ባህላችንን መጠበቅ አለብን በባህላችን ብዙ አሉ እንደ ኦሮሞ ባህልና ወግ መታስታርቅበት ብዙ ነገሮች አሉ በዛ አስታርቀን አቃፊም ነን እኛ ትልቁ ነገር ደግሞ ኦሮሞ አቃፊ ነው ይባላል ውሃ ጠምቶት እኮ ውሃ ሲያጣ ለመጣ ወዳጁ ወተት የሚሰጥ ነው እኛ ከአባት ከአያቶቻችን የተማርነው ይሄንን ነው የልጆችን ያሳድጋል ብዙ አይነት ልጆች አሉ የሚያድጉ ወደ 4 5 አይነት ልጆች አሉ አሁን ኢልሞ ሚጥ የሚባል አለ የተጣለ ልጅን ወስዶ ማሳደግ የተማረከ ልጅን ወስዶ ማሳደግ አሳዳጊ ያጣውን ወስዶ ማሳደግ እናት አባት የሌለውን ወስዶ ማሳደግ እንደዛ አይነት ነገሮች አሉ የተለመደ ነው አሁንም ያለ ነው በሌሎች ብሔር ብሔረሰቦች ውስጥም ሊኖር ይችላል ግን ጎልቶ የወጣው የኛ ነው ጉዲፈቻ የሚለው ነገር ስሙ ራሱ ጉዲፈቻ ማሳደግ ማለት ነው የፈለገ ነገር ይሁን የጠላት አባቴን የገደለ ጠላቴ ልጅ ካለው ማሳደግ ካቃተ ወስያ ሳደጋለሁ በባህሉ መሰረት ቃል ገብቼ እንደ ልጅ አድርጌ ያሳደጋለሁ በውርስም ላይ ደግሞ ጉዲፈቻ የተወሰደው ልጅ የአሳዳጊውን ንብረት የመውረስ መብት አለው ያካፍለዋል መሬትም ሆነ ገንዘብም ሆነ ሌላ ሀብትም ካለው ይሰጣዋል እነዚህ እሴቶች ነው አሁን እያጣና ያለ ነው በማን ነው እያጣና ያለ ነው ብዙ አሉ እንግዲህ ይሄንን የሚያሳጡ ነገሮች ከግራና ከቀኝ የኢትዮጵያን ህዝብ የሚያጫጩ 86 ብሔር ብሔረሰቦች አሉ እነሱን የሚያጫጩ ጥቂቶች ናቸው ጥቂቶቹ ብዙሃንን እያጫጩ ነው ቆም ብለን ማዳመጥ አለብን ማን ነው የሚያጫጩን ባህላዊ እሴታችንን የሚያሳጠን እነማን ናቸው ምን እያደረጉ ነው ዛሬ ማናቃቸው ቤት ቁጭ ብለው ያልተፈጠረው ነገር ተፈጠረ ተጣላ ሲሉን በቦታው ላይ ያለነው እኛን የምናቀው አይ ከተጣሉ ይጣሉ ለነዛው ቅና ለመስጠት ነው በቃ ትልን ነገር ውቅና ለመስጠት ነው ካልሰጠን እኛ እሴታችንን ጠብቀን ከማንኛውም ብሔር ብሔረሰብ ጋር መኖር እንችላለን የሚል በርካታ እሴቶች አሉ በሀገራችን እነዚህ እንዳሉት ትንሽ በተወሰነ መንገድ ጫና እየተፈጠረባቸው ነው እነዚህ ነገሮች እነዚህ እሴቶቻችን እንዳይጠፉ እንደ አባገዳ እናንተ ምን እየሰራችሁ ነው እኛ አሁን እንደ ፍንፍኔ ቱለማ አባገዳዎች ህብረት ትልቅ ስራ እየሰራን ነው ስለውነት ሁሉም ሚኒስቴር መስሪያ ቤቶችም ክብር ይሰጡናል ይቀበሉናል ለምሳሌ ካንዱ 2 3 ወር በፊት ይመስለኛል የተከበሩ ክብርት ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዓዛ ሸናፊ ጋር ሄደን ነበር ባህላዊ ፍርድ ቤት እናቋቁም የሚል እሳቸውን ጠይቀናቸው ነበር በክብር ተቀበለውን በክብር ነው ይሸኙን አናግረናቸዋል ባህላዊ ፍርድ ቤትን ለማቋቋም ነገር ግን ህገ መንግስት ውስጥ አልተካተተም ባህላዊ ፍርድ ቤት የሚለው ትንሽ እሱ እሳቸውንም ሳይዛቸው አይቀርም እኛ ግን በሚሄድበት ይሄድነ ነው ከሳቸው ጋር ከወጣን ጀመረን ቦሌ ላይ የተከበሩ አባገዳ ሰቦቃለታ የሚባሉ አሉ ሃዩ ወርዶፋ አሉ ቃሎች አሉ ሌሎችንም ሰዎች ይዘን ባህላዊ ስርዓቱን እንሰራለን እንደውም እናንተን አንድ ቀን ጋብዛቸዋለሁ ቢያንስ ከ50 ሰው በላይ በየሳምንቱ እዛ ቦታ ላይ ይገኛል ፍርድ ቤት ላይ የተወሻሹ የተገዳደሉ የታሰሩትን እዛ ያስተረቀን ነው በመሐላቸው የጠፋውን ገንዘብ እንዲመለሱ ያደረግን ነው መሬት ድንበር የተገፋፉትን በቦታው እንዲመለስ ያደረግን ነው ከፍተኛ ፍርድ ቤት ላይ የሆነ ገበሬ ነው ስሙን መጥቀስ አያስፈልግም ነጭ ጤፍ ሲዘራ የሐሰት ምስክሮች ጥቁር ጤፍ ዘራ ብለው ልጁን አሳሰሩት ወደ 2 አመት በላይ ተፈረደበት ሲወጣ መቶኛ ጋር ነው ያለቀሰው እነታ ይወጣልኛ አለ ምስክሮቹን ጠራን ሐሰት መሆኑን መሰከሩነሱ እኛ ልጁን ለመጉዳት ብለን ነው ያደረግነው እንጂ በፍጹም ልጁ ይሄንን አላደረገም የሚል ነገር ነው ባልና ሚስት ሲጣሉ ጥቁር ጤፍ መዝራት ያስቀጣል እንዴ ገልብጦ መሬቱን መዝራት አሃ የተዘራውን ነጭ ጤፍ ተዘርቶ ነበር ጥቁር ገልብጦ እሱን ትቶ ሌላ ዘራበት ብለው ነው መሰከሩት መሰከሩት የሐሰት መሰከር ነው እንግዲህ እነዛ እዛ ያምናሉ አሁን ጉማ በጉማ ህጉ የምናስቀምጠው የጉማ ቅጣት አለ ነፍሰ ገዳይ ምን ያህል ጉማ ይክፈል የሚለው ራሱ
ጨፌቱ ለሞ የወሰነ ውሳኔ አለ ነፍስ የገደለ ምን ያድርግ የጠለፈ ምን ያህል ይቀጣ ያስጠለፈ ምን ያህል ይቀጣ ህፃን ልጅ የገደለ ሴት ልጅ የገደለ ነፍሰ ጡር መጥቶ ከሆዷ ህፃን ልጅ እንዲወጣ ያደረገ የሱ ሁሉ ቅጣት አለን እኛ ቅጣት ለማን ነው ለተበዳይ ወገኖች ነው የሚቀጣው የተረፈውን ገንዘብ ደግሞ ለደሃ ነው የምንሰጠውኛ በነዛ ቅጣት የገባው አልፈልግም የሚል ከሆነ ገንዘቡ ከመጣ ለችግረኞች እንዲሰጥ ሌሎ የሚወስዱ አሉ በባህሉ መሰረት አንድ ቀን እንጠራችሁና ታያላችሁ እናያለን በጣም ደስ ይላል አዎ ያ ምን እናደርጋለን ምናልባት ተከታተሉት ከሆነ በዚሁ የአብሮነት ፕሮግራም በርካታ እንዲህ አይነት ነገሮች አቀርበናል በተለይ ይሄ ባህላዊ ዳኝነት በደቡብ ጉራጌም እንደዚሁ ተንቀሳቅሰን አይተናልና በጣም የሚገርም የኢትዮጵያ እሴታችን ነው ሀብታችን ነው እና ከፍርድ ቤት ሁሉ በፖሊስ ታጅበው መጥተው እዛ ቦታ ላይ የሚዳኙበት አካባቢም ላይ ደርሰናል የዚህ የኦሮማይ አባቶችም የዳኝነት ስርዓት ከዚሁ ጋር የተያያዘ ነው አሁን እንደነገሩና ሁሉም ክልሎች ላይ እንዲህ አይነት ዳኝነቶች አሉ እነሱ እንዲጠናከሩ ምን መሰራት አለበት ይላሉ የእናንተ አብሮነት ፕሮግራምን እዛ ላይ ደቡብ ሄዳችሁትን አይቻለሁ በጣም ደስ የሚል ነው እኔ አቃቸዋለሁ የጋሞ አባቶችን የህርቅ ስርዓታቸውን ተከታትያለሁ ከነሱ ጋርም ግንኙነት አለን እኛ ጋር ምን ሰራለን ትልቁ ነገር የመቀራረቡ ላይ ነው እኛ አሁን ይሄድንበት ነው ህጉ አለ ህጉም አለ ስርዓቱም አለ ስራውም አለ ግን በጋራ ተቀናይተን ይሄድንበት አይደለም አሁን ገና እየተሄደበት ነው የተከበሩ የኦሮሚያ አባገዳ ጎበነሆላ እሳቸው በሚሰጡ መመሪያ የክልሉ መንግስትን በሚያመቻችልን መስመር የተከበሩ አዲስ አበባ ከንቲባ ጽፈት ቤትም በሚያመቻችልን መንገድ በዚህኛው እንሄድበት አለ ብዙ ጊዜ ግን ባህሉን የሚያሳጡ ምንድናቸው እንደው ይቅርታ አድርጉልኝ ለብነት ላይ ተሰማሩ ሰዎች ናቸው ይሄንን ነገር የማይፈልጉት በቃ ወደውነት እንዳይመጣ አንድ ሰው ሲበደል በዳው ሄዶ ከተናገረ ተበድያለሁ ካለ የተበደለው ሰው የሆነ ነገር እንደሚደርስበት ያቃል በእግዚአብሔር ዘንድ እኛ ኮ እድሜ አንድ ሰው እድሜው ከ70 ከ80 በላይ ከሆነ ኮ ወደ ልጅነት አይደለም እየተጠጋም ይሄደው ወደ እግዚአብሔር ነው እየተጠጋም ይሄደው የሚያስታርቀው ሽማግሌ እድሜው ከ70 ከ80 አመት በላይ ከሆነ ውሸትን ይዞ መሄድ ስለማይፈልግ እውነትን ይዞ መሄድ ስለሚፈልግ በእውነቱ ለማስታረቅ ነው የሚፈልገው ያንን የማይቀበሉ ግን የሚያስቸግሩ አሉ መንግስትንም ህዝብንም ብሄር ብሄረሰብንም የሚያጋጩ ሴታችን እንዲጠፋ የሚያደርጉ አሉኛ ምናቃቸው አሉ ማናቀው አዳዲስ የገቡብን ነገሮች አሉ ይሄ ነው ያን ባንልም ሁሉም ህብረተሰቡ የሚያቀው ነው እንደ አባገዳ ችግሮች ሲፈጠሩ ለችግሮች መፍትሄ መስጠት እንደዚህ የእርቅ የሽምግልና ነገሮች በጣም ጥሩ እየተሄደባቸው ያሉም ናቸው ግን ችግሮች ከተፈጠሩ በኋላ ቅጣት እንደዚህ እርቅ ምናምን ከማድረግን ባሻገር ቀድሞ መከላከል ላይስ ምን እየተሰራ ነው ምንስ ቢሰራ ጥሩ ነው የሆነ ሰው ሰርቆ መጥቶ ለማስታረቅ ምናምን ይሄ በጣም አሪፍ ሐሳብ ነው ግን ደግሞ ቅድሚያ ስርቆቱ እንዳይኖር መጀመሪያ ልጆችን በስነ ምግባር ማሳደግ ወጣቱን ጥሩ ዜጋ እንዲሆን ማብቃት እነዚህ ነገሮች ቅድመ ጥንቃቄ ማድረጉ ላይስ ምን ያህል እየተሰራበት ነው የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል በተፈጥሮ ሀብቷ የበለጸገች ለእርሻ ለኢንቨስትመንትና ለኑሮ ተስማሚ የአየር ንብረት ተችሯታል። ለቱሪዝም እድገቱ ከፍተኛ ፋይዳ ያላቸው የቱሪስት መዳረሻ ስፍራዎች ባለቤት ነች። በኢንቨስትመንት ዘርፍ ለሚሰማሩ ለሀገር ውስጥም ሆነ ለውጭ ባለሀብቶች የክልሉ መንግስት ኑ በጋራ እንስራ ያለ ነው። በክልሉ ለመጀመሪያ ጊዜ በበጋ መስኖ ስንዴ በማልማት በግብርናው ዘርፍ የላቀ ውጤት እያስመዘገብ እንገኛለን። በበልግ ያጋጠመውን የምርት መቀነስ በመህር አዝመራ ለማካካስ በልዩ ትኩረት እየተሰራ ነው። በክልሉ ከ1.25 ሚሊዮን ሄክታር በላይ መሬት በማረስ በዘንድሮ የመህር አዝመራ ከ96.9 ሚሊዮን ኩንታል በላይ ምርት ለማምረት ጥረት ተደርጓል። ባለፉት አመታት በተካሄደ የአረንጓዴ አሻራ መርሃ ግብር ከ3.6 ቢሊዮን በላይ ችግኞችን መትከል ተችሏል። በትምህርት፣ በጤና፣ በንጹህ መጠጥ ውሃና በሌሎችም መስኮች የክልሉን ህዝብ ተጠቃሚ የሚያደርጉ ስራዎች በመተግበር ላይ ናቸው። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት ቅድመ ሁኔታዎች ላይ ዝግጅት እናደርጋለን። አሁን በየሄድንበት ሪቻ በዓል ሲኖር ጥምቀትም ሲኖር ሌሎች ኦሮሞ ባህሎች አሉ። ሰርግም ይሁን ደቦጅግም ይኖር በዛ ላይ ሽማግሌ ከተገኘ ሽማግሌ ማስተማር ግዴታ አለበት።
አትስረቁ ከተሰረቃችሁ ትረገማላችሁ እንደዛ አይነት ችግር ይገጥማችኋል ያላግባብ ሴቶችን አትጥለፉ ያላግባብ ከመንግስት ጋር አትጋጩ ያላግባብ ከብሔር ብሔረሰቦች አሁን ምናየው ድሮ የለም ኦሮሞ ከአማራ ተጣላ አማራ ከኦሮሞ ተጣላ ይባላል እነዛ እነዛ ነገሮች እንዳይከሰቱ ቀድመን እናስተምራቸዋለን ያስተማርንም ነው ያለ ነው እሴቶቻችንን ማስጨበጥ ነው እኮ ካስጨበጥናቸው ቀድመን ካስተማር ተከላከልን ማለት ነው እኮ ወንጀሉ ሲፈጠር ተጠያቂ ነው ያሰውዬ ምክንያቱም ቀድመን ነግረናዋላ ለምሳሌ አንቺን ሌብነት መጥፎ መሆኑን ካስተማርኩሽ ወደ ሌብነት ልትገቢ ቀድሜ ስለነገርኩሽ ወደ ጥፋተኝነት ነው ማውስድሽ ግን ባልነገርና ወደ ሌብነት ልትገቢ አላስተማርኩሽም ጥፋተኛም ሆነው ነኝ እነዛ እነዛ ነገሮችን ቀድመን እያስተማርን ነው ያለነው በየትኛውም ቦታ እንደ አዲስ አበባ ውስጥ ትልቅ ስብሰባዎች ሲደረጉ እናስተምራለን በተሰጠን እድል በተሰጠን አጋጣሚ ከማስተማር ወደ ኋላ ብለን አናቀም በወጣቱ ላይ ወጣቱ አምሮ ተሰርቋል ምን እንደሰረቀው ምን ላውቀው አልቻልኩም እንደው ምናልባት ትልልቅ ምሁራኖች አሉ ቢያጠኑ ለወደፊቱ መፍትሄ ሊሆን ይችላል አምሮ ተሰርቋል ወጣቱ በምን እንደተሰረቀ ወይ በሱ ሲሆን ወይ በሌላ ነገር ይሁን የሚያስበው ቁጭ ብሎ ገንዘብ ሳያጣ ገንዘብ ይዞ ወደ ሁሉም ወጣት አይደለም ይቅርታ አርጉልኝና ሁሉም ወጣት ሳይሆን ጥቂቶቹ ጤነኞቹን እየበረዙ ነው ወይ ጫሱ ሲኖሩበት ወይ የትንቦሃሱስ ወይ መጠጥ ሊኖረው ይችላል ያቺን ይዞ ከቀመሰ ምንድነው የፈጠራ ወሬዎችን ነው የሚያወራው እከለ እኮ ይሄንን አድርጓል አድርጓልም ሳይሆን ሊያደርግ ነው ካለ ቀጣዩ ጓደኛው ምንድነው የሚለው አድርጓል የሚለው ነው ይወስዳል ያ አድርጓል እየበዛ ነው የሚሄደው ከሺ ጦረኛ አንደረኛ እንደሚባለው አይነት ነው ያ ብጥብጥ የሚያደርጉ እነዛ ወጣቶች ናቸው ኢትዮጵያ ስራ አላጣችም የተማረ ኃይል አላት ወጣት አላት ሰፊ ነው ለዓለም የሚተርፍ ሀብት አለን ዛሬ ሁለት ሰዎች ሲጣላ ብሔረሰብ ጠይቆ ወገን ከመክፈል ምንድነው የተጣሉ እነዚህ ሰዎች እኮ አማራም ሆነ ኦሮሞም ሆነ ትግሬም ቢሆን ከተጣሉ ጊዜያዊ ግጭት ነው የተጣሉት ግን ኦሮሞና አማራ ነህ ብለው ሳይሆን በሆነበት ትንሽ ጥቅም ሊሆን ይችላል ወይ በዚህ በውሃ ሊሆን ይችላል ወይ በስክሪፕት ሊሆን ይችላል እነዛ በስክሪፕት በሆነች ነገር የተጣሉትን ወደ ብሔር ከመቀየር እዛችሁ ይዞ ምንድነው አንተ ለምን አጠፋ ብሎ የማስታረቁን ስራ መስራት ወጣቱ ደግሞ ለሀገራቸው ከሀገራቸው በላይ ማንም የላቸውም እኮ የኢትዮጵያ ወጣቶች ሀገራችን እኮ እንደሚወራው በትፈርስ እኮ በትፈርስና ህዝቦቿ ቢጠፉ ሀገሩ ብትበታተን የኛን ታሪክ የሚጽፉ ሌሎች ሀገሮች ናቸው እንጂ እኛ የራሳችንን ታሪክ አንጽፍም እንምጽፍበት ጊዜ የለንም አትራጥም በፈረሰ ሀገርም ላይ ደግሞ የሚኖርልም ተበትነናል የኛን ታሪክ የሚጽፉ ሰላም ያላቸው ወይ ጎረቤቶቻችን ሊሆኑ ይችላሉ ወይ አውሮፓ ወይ አሜሪካ የኛን ታሪክ የሚጽፉ ኢትዮጵያ በዚህን ጊዜ ጠንካራ ነበር በዚህን ጊዜ ፈርሳለች ብለው የሚጽፉ እነሱ ናቸው እንጂ እኛ አንጽፉም ስለዚህ ወደ አንድነታችን መንግስት የሚለው መከተል ስተትም ካለው መንግስትን በመጮህ አይደለም እኮ መንግስትን ማሳመን የምንችለው አይ መንግስት ወይ እንደዚህ ቦታ እንደዚህ ስተት አለና ሁሉ ትክክል ላይሆን ይችላል መንግስት እኮ እኔ ትክክል ላይ ማለት የለበትም እዚህ ቦታ ይሄ ስተት ስላለ ይሄኛው ይቆምልን የራሱ የመረጣቸው መሪዎች አሉ የሀገር ሽማግሌዎች አሉ ለውጥ በጩኸት አይመጣም በትችት አይመጣም በመሰዳደብ ጥላቻን በመዝራት አይመጣም በመመካከር በመነጋገር በሰከነ መንፈስ አብሮነትን አጠናክሮ የጋራ ውይይት በማድረግ ችግሮችን እየፈቱ በጋራ እየፈቱ መሄድ አንዳንድ ጊዜ እኛም ሳንሰራ ቁጭ ብለን እኔ መንግስት ቤት ይመጥቶ ጤፍ እንድገዛልኝ አልጠብቅም እኔ መንግስት ምፈልገው ሰላሜን እንዲጠብቅልኝ ነው በሰላም ወጥቼ እንድገባ ስራዬን እንድሰራ እግዚአብሔር በፈጠረልኝ አቅም ስራ ሰርቼ ህይወቴን መቀየር ይችላል ስለዚህ ሰላማችን የሚመጣው ደግሞ የሁላችንም የጋራ ርብርብ ሲኖር ነውና እርሶ ያነሱት ነጥብ በጣም ትልቅ ነጥብ ነው እናመሰግናለን በጣም አሁን ላይ ደግሞ በተለያዩ የሀገራችን ክፍሎች የተለያዩ ምንሰማቸው ነገሮች አሉ ጥሩ ያኖሩ ነገሮች ግጭት መፈናቀል እንደዚህ ብዙ ምቾት የማይሰጡ ነገሮች እነዚህ ነገሮች ከምን የመነጩ ናቸው? ማን ነው ኃላፊነት ሊወስድ የሚገባው? እነዚህ ግጭቶች አሁን በኢትዮጵያ ውስጥ በስፋት እየታዩ ነው። አንድ ሰሞን ቦግላሉ፣ አንድ ሰሞን ጥፍት ይላሉ። አሁን ብዙ ጊዜ እኔ በአካል ሲያገኙ ይጠይቁኛል። አሁን ወለጋ አካባቢ ግጭት አለ ነው የሚሉት። ግን ሁለቱ ግጭት ላይ ኦሮሞ አማራን ገደለ፣ አማራ ኦሮሞን ገደለ የሚለውን እኔ አልቀበልም። ምክንያቱም እዛ አካባቢ ያሉት ኢትዮጵያውያን ናቸው። ኦሮሞም ኢትዮጵያዊ ነው፣ አማራውም ኢትዮጵያዊ ነው። እየተጋደሉ ያሉት ኢትዮጵያውያን ናቸው እንጂ ሌላ ሀገር አይደለም። ኦሮሞም ሌላ ከኢትዮጵያ ውጪ የሆነ ሀገር የለውም። አማራም ደግሞ ለብቻው ሌላ ሀገር አይደለም መጥቶ እዛ ቦታ የሚገለው።
ኦሮሞም ደግሞ ከውጭ ከኢትዮጵያ ውጭ ሆኖ መጥቶ አይደለም ዛጋ የሚገል እየተገዳደሉ ያሉት ብሔር ብሔረሰብን ከምንጠቅስ አማራ ኦሮሞን ጨፈጨፈ ኦሮሞ አማራን ጨፈጨፈ ከምንል ኢትዮጵያውያን መሆናቸውን መረዳት አለብን መጀመሪያ የሚገዳደሉት እዛ ቦታ የሚሞቱም የሚፈናቀሉም ከሁለቱም ወገን ከሶስቱም ከአራቱም ይሁን ኢትዮጵያውያን ናቸው ምክንያቱም ጥቂት ሰዎች ያን ነገር ግጭቱን አራግበውት ሊሆን ይችላል እዛ ብሔረሰብ ውስጥ ያሉት ደግሞ እንደኛ ገላለጽ ሌቦች ናቸው የስልጣን ሱሰኞችና ሌቦች አሉበት እዛ ውስጥ እነዛ ለስልጣን የሚመጡና ለሌብነት የሚመጡ ህዝብን ሰላም ይነሳሉ ግጭትን በየቦታው ያስፋፋሉ መንግስት አርፎ እንዳይሰራ ያደርጋሉ ለምሳሌ አንድ ምሳሌ ልጥቀስ እስቲ ለዚህኛው የሚመች ከሆነ አፍሪካዊቷ ሀገር ቡርኪና ፋሶ ቶማስ ሳንካራ ነበር ሲያስተዳድራት የነበረው ምናልባት ታቃላችሁ ከቶማስ ሳንካራ ወደ ስልጣን ከመምጣቱ በፊት አፐር ቮልታ ነው የምትባል ስም ነበራት ፈረንሳዊ ናቸው ቀኝ ሲገዟት የነበረ ቶማስ ሳንካራ ጀግና ነው አድናቂው ነኝ እኔ እሱ ወደ ስልጣን ከመጣ በኋላ ሚኒስቴሮችን ከቢሮ አስወጥቶ ተራ መኪና ሰጥቷቸው ስራ እንዲሰሩ ገበሬ ውስጥ ገብተው እንዲያርሱ እንዲያስተምሩ ህዝቡ በስርዓቱ እንዲተዳደር የጤና ተቋማት የትምህርት ተቋማት ሌሎችም እንዲገነቡ አድርጎ ሀገሪቱን ከርዳታ አውጥቷት ነበር ከፈረንሳይና ከሌሎች ሀገሮች የሚመጣላቸው ስንዴ ቀርቶ ራሳቸው ስንዴ አመርተው መላክ ጀምረው ነበር ግን እሱን ያዙት እነማን ናቸው ሌቦች ናቸው ስልጣን የሚፈልግ ሌባ ነው ራሱ የስልጣን ሌባ ነው ገንዘብ የሚፈልግም ራሱ ሌባ ነው እነዛ ሌቦች ተደራጅተው ነው ቶማስ ሳንካራን ገለውት ሀገሪቷን ተመልሶ ወደ መቀመቅ የከተቷት የኛም አሁን ላይ ሆኜ ሳየው ትልቁ ችግር ምንድነው የተከበሩ ጠቅላይ ሚኒስትራችን ይሮጣሉ ውጥረት ብዙ ቦታ አለ ውጥረት የግዴታ የመንደር ስራ አይደለም ማየት ያለባቸው እሳቸው የህዝብ ስራ አለ ዲፕሎማሲ ስራ አለ የጸጥታ ጉዳይ አለ የሀገር ጉዳይ አለ እሳቸው ያንን እየሰሩ የሚያመጡ ሌቦች ምናልባት ላይመቻቸው ይችላል ወደ ምንድነው የሚሄዱት ግጭት ወደ ማስነሳት ይሄዳሉ እነዚህ ሰዎች የስልጣን ሌቦችና የገንዘብ ሌቦች እኔ ተወልጄ ያደኩት ጨፌዶንሳ የሚባል አካባቢ ነው ጨፌዶንሳ ማለት ቦይንግ አይሮፕላን የወደቀበት አካባቢ ነው ቦይንግ የካቲት አንድ ነው ሁለት ቀን እዛ ተከስክሶ ነበር ያው ሀዘን መሆኑ ነው እንጂ እንደው ምሱን ካነሱት በጣም የተለየ ኢትዮጵያዊ የነት የታየበት ነበር እሱንም በዛው አያይዘው ያጫውቱንስ እዛ አይሮፕላን የወደቀበት አካባቢ ግንብቹ ሲባል ህዝቡን የተለያየ ብሔር ብሔረሰቦች አሉ አማራም አለ ይበልጡ ኦሮሞ ነው ጥቂት በቁጥር ውስጥ የሚካተቱ ጉራጌዎችም አሉ ሌሎች ብሔረሰቦችም አሉ ግን ያ ቦይንግ አይሮፕላን ሲወርቅ ለዝርፋ የተሰማራ ህዝብ የለም ብዙ ጊዜ ስናይ በውጭ ሚዲያ ላይ አይሮፕላኑ ገና ከላይ ሳይወርቅ ዘራፊ ነው ቀድሞ የሚሞተው በዛ አካባቢ በጨውነት የወደቀ ንብረታቸውን ሰጥተው አልቀሰው 153 ነው እንደዛ አካባቢ ሰው ነው የሞተው እነዛን ለማወቃቸው 12ቱን 40ቸውን 80ቸውን ሞታቸውን አውጥተው እያለቀሱ እስካሁን ድረስ ይዘክራሉ በየአመቱ ይወጣል አሁንም ትልቅ ድግስ አለ እና ከዛ አካባቢ እንደዛ ማየት አለባቸው ለሌሎቹ አራያ መሆን አለባቸው ለጨፌዶንስ አካባቢ ላሉ ያሉ ገበሬዎች አዛውንት ህፃኑ ወጣቱ ለሌላው ክልል ግጭት ለሚነሳበት አራያ መሆን አለበት አማራና ኦሮሞ እዛ አካባቢ ይኖራል አዋሳኝም ነው በጋራ ቦካን በኩል ይዋሰናል በከሰም በኩል ይዋሰናሉ ከማዶ ያሉት ዝመተው ገብይተው ይሄዳሉ ከዚህ ያሉት ማዶ ሄደው ገብይተው ይመጣሉ ሁለቱ ይጋባሉ ከዚህ ወደ ማዶ ይሄዳል ከማዶ ወደዚህ በትዳር በአበልጅነት በለቅሶ በሁሉም ይገናኛሉ እነሱ እንደውም ትልቅ ትምህርት የሚሆኑ ናቸው ግን ካነሰን ግጭቱን በየቦታው የምናባብስ ከሆነ እንደ ሊቢያ ድህነት ውስጥ ነው የምንገባው እንደ የመን ነው የምንገባው ሙአመር ጋዳፊ የሊቢያ ፕሬዚዳንት በነበሩ በህይወት በነበሩ ሰዓት እኮ ሀገሪቷ ብር ይከፈላል ነበር ዜጎቻቸው አሁን ግን እንኳን ብር ሊከፈላቸው የሚበሉትንም ዳቦ ለምነው ነው የሚበሉት ያለንም ማመስገንና ማጠንከር አለብን እንጂ ወደማይሆን ነገር ወጣቱም ህብረተሰቡም የኢትዮጵያ ብሔር ብሔረሰቦችም ሰዎች በሚያነሳሱ መግባት የለብንም ትልቁ ደግሞ በሽታው ይሄ በየብሔረሰብ ውስጥ ተሰክስገው ያሉ አሉ እሴታችንን የሚያሳጡ አንድነታችንን የሚያሳጡ ማንነታችንን የሚያሳጡ ዛሬ መኪና ተነጠቁ ብሎ አንዳንዱ ይነሳና ክልል ለመስረት ብሎ ህዝብ ያነሳሳል እሱ ከጀርባ ሆኖ የሚያልቆ ማን ነው ከፊት ያለው የደሃ ልጅ ነው እየሞተ ያለው እነዛ ነገሮች መቆም አለባቸው እኔ ለኢትዮጵያን ይሄን ማወቅ አለበት ዝም ብሎ ተነሳሰላለኝ መነሳት የለብኝም ለምን የሚለው ነገር
ለምን የምትለውን ቃል መጠቀም አለብን ለምን አንተ ተነስካልከኝ ለምን እንደሆነ መነሳው ይሄን በር ተመችቶኝ ለምን የሚለውን ነገር ማያዝ አለብን ተነስ ውሃ ጠጣ ብትለኝ ለምን አልጠማኝማ ሲጠማኝ ራሴ ጠይቃለሁ ሰዎች ሲያነሳሱን ለአመስ ተነስላለኝ እኔ ተነስቼ የሚጮሁ ምንድነው እኔ ጋጋኖ ነኝ እንዴ ጋጋኖ ነው ከሰፈረበት ቦታ ወይ እንጭፍ ወርውሮ ተነስር ዋ ዋ ዋ ወይ ብሎ ጮሁ ምንነሳ ወይ አንድ ቦታ የሰፈረ ጆፌ አሞራ ወይ አሞራ ወይ ግሪሳ ወፍ ምንላቸው አለ ወርካ ላይ ምናምን ይሰፍሩና 1200 የሚሆኑ አሉ ቻቻቻቻቻ ይላሉ ወንጭፍ ስትወረውርባቸው ወይ ድንጋይ ጠቅላላ ሁሁ ብሎ ይበተኑና ይሄዳሉ እኛ ሰው ነን እኮ እናስባለን በማሰባችን ተለ ከሌሎች ፍጥሮች እንለያለን ዛሬ ተነስላለን ብቻ መነሳት የለብንም ለምን የምትለውን ቁም ብለን አዳምጠን ትክክል ነው ትክክል አይደለም ትክክል ከሆነ ምክንያቱ ምንድነው ተነስያለን ማጣራት እንጂ ተነስለ ተባልን ብቻ ሆ ብለን ተነስተን የማይሆን ንብረ ህይወት ተነስያለን ሳይሞት እኮ የተነሳው ነው የሞተ ያለው እነዚህን ለማስቀረት አሁን እናንተ እንደ ኦሮማያ በተለይም እንደ አባገዳ ስርዓት በርካታ እሴቶች አሏችሁ ሰላምን ከማምጣት አንጻር ማለት ነው እንዴ ከሌሎችም ክልሎች ጋር የልምድ ልውውጥ ለማድረግ አላሰባችሁም አላቀዳችሁም ወይስ ካሁን በፊትም እንደዚህ አይነት ተግባራትን አከናውናችሁ ከሆነ እሱም ቢያነሱልኝ ይሄ ሐሳቡ አለን እያደረግን ነው አሁን እኛ በዚህ ባለችው ከተማ ውስጥ ወጣያን ነው አንዳንድ ሰዎች ጋር እንገናኛለን በግልም በብሩንም ሆነን እየተነጋገርን ነው እናንተ ጋር ያለው እሴት በጣም ትልቅ ነው ለሌሎችም ጋር አለ እናንተ ጋር ያለው ለሌሎች ማስተማሪያ ይሆናል ከሌሎች ደግሞ እናንተ ጋር ይሉሉ ካሉ ከዛኛው ማምጣታችሁ እናንተም ያለው ባላችሁ ላይ ጨምራችሁ የበለጠ ለሀገር መሰሩበት ነገር ስለሆነ ነው ጥያቄውን ያነሳሁት ይሄን ነገር ትልቁ ሚና መጫወት ያለበት ይሄ እናንተ እንደ አብሮነት ያሉ በሚዲያ የሚታገዙ ሲሆኑ የማገናኘት ስራ ነው የሚሰራው በተለይ አሁን አብሮነት ይሄን ፕሮግራም ስታስተላልፉ እናንተ መሰላልም አይደላችሁም ድልድይ ናችሁኩ ደቡብ ላይ ባለፈው የሰራችሁት ለኢትዮጵያ ህዝብ ተላልፏል ስለተላለፈ ያንን ያየ ሁሉ ይመሰጣል አሁን እኔን አገኛችሁት እንደ ፍንፍኔቱ ለማባገዳዎች ህብረት እኔን አባል ነኝ አገኛችሁኝ እኔ ደግሞ ያንን ፕሮግራም ስለያየ ለነሱ ነግሬያቸዋለሁ እነሱ ደግሞ እንዴት እንስራ ተደራሽነቱ ማስፋት ያለባቸው እኛ ብቻ ሳንሆን እናንተም ናችሁ እኮ እንገናኛለን ከአማራ ክልል ትላልቅ ሰዎች ጋራ በጦርነቱ ጊዜ እስከ ከሚሴ ምናምን ሄደን ነበር ትልቅ የማስተማር ስራ ሰርተን ነበር ከተከበሩ የአማራ ክልል ብልጽግና ፓርቲ ኃላፊ አቶ ግርማይ ሽጥላ መሰለን ስማቸውን ባለሳሳት ከሳቸው ጋር ተገናኝተን ብዙ ነገሮችን አውርተናል እዛ ያለውንም ህዝብ ስናስተምር ነበር በጣም ፈልገውታል ይሄን ነገር የማመቻቸት ስራ መስራት ያለበት እኛ ዛሬውኑ ተነስተን እንሂድ ሳይሆን የመንግስት አካላት መውቅና ሰጥቶ ቢያመቻቹልን ደስ ይለናል ሚዲያዎች እንደናንተ አይነት አብሮነትም ነገሩን ሰፋ ቢያደርግልን የፕሮግራሙን የሚያውቱም ይጠሩናል እስቲ እዚህ ቦታኑን እናስተምሩን ሲሉ እንሄዳለን የማስተማር ችግር የለብንም እኛ ምንድነው ችግራችን ትልቁ ችግራችን የግንኙነቱ ጉዳይ ነው እንጂ ማስተማር 24 ሰዓት እኔ ብለፈልፍን ምንም አይደክመኝም ከ24 ሰዓትም በላይ ለሀገር ስታስተምር እኮ አንተ ጥምም ውሃም ቢጠማህ እኮ ጥማቱ አይሰማም ቢርብም ረሃቡ አይሰማም ምንድነው ከፊት ለፊት እየታያለው ህዝብ ሰላም ሆኖ መውጣቱ ገበሬ ወጥቶ አርሶ ሲመለስ በአይነ ህሊና መትቀርጾ ሰላም ሆኖ ገደል ውስጥ ጉርጓድ ውስጥ በረሃ ውስጥ ገብቶ አርሶ ሲመለስ ወጣቱ ሲሰራ የመንግስት ሰራተኛው በየቢሮ እየገባ ሰርቶ በሰላም ሲወጣ ያ ነው ፊት ለፊታችን የሚታይ ያንን የማድረግ ኃላፊነቱ ትልቅ የመንግስትም ቢሆን ሚዲያዎችም ኃላፊነት አለባቸው በተለይ የመንግስት ሚዲያዎች አልተሰራም እኮ ሚዲያው ላይ አልተሰራ እንደው 1% ምናልባት እናንተ እንደናንተ አይነቶችና ሌሎች ይዘዋት ሊሆን ይችላል 99% በህብረተሰቡ ላይ አልተሰራም መጥፎ ስራ ነው የማዋጋ ስራ ግጭት የማነሳሳት ስራ አልባሌዎች አሉባልታዎች አሉባልታው ከነሱ አልፎ ፓርላማ ውስጥም እኮ ገብቷል አሉባልታ የመንደር የቡና ወሬ ተመልካቾቻችን ከሃዩ ዘውዱ በጣም ትልልቅ ትምህርቶችን እንደወሰዳችሁ ተስፋ እናደርጋለን አሁንም ፕሮግራማችን አላበቃም ማስተዋቂያዎችን ተከታትለን እንመለሳለን የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል በተፈጥሮ ሀብቷ የበለጸገች ለእርሻ ለኢንቨስትመንትና ለኑሮ ተስማሚ የአየር ንብረት ተችሯታል ለቱሪዝም እድገቱ ከፍተኛ ፋይዳ ያላቸው የቱሪስት መዳረሻ ስፍራዎች ባለቤት ነች
በኢንቨስትመንት ዘርፍ ለሚሰማሩ ለሀገር ውስጥም ሆነ ለውጭ ባለ ሀብቶች የክልሉ መንግስት ኑ በጋራ እንስራ ያለ ነው። በክልሉ ለመጀመሪያ ጊዜ በበጋ መስኖ ስንዴ በማልማት በግብርናው ዘርፍ የላቀ ውጤት እያስመዘገብ እንገኛለን። በበልግ ያጋጠመውን የምርት መቀነስ በመህር አዝመራ ለማካካስ በልዩ ትኩረት እየተሰራ ነው። በክልሉ ከ1.25 ሚሊዮን ሄክታር በላይ መሬት በማረስ በዘንድሮ የመህር አዝመራ ከ96.9 ሚሊዮን ኩንታል በላይ ምርት ለማምረት ጥረት ተደርጓል። ባለፉት አመታት በተካሄደ የአረንጓዴ አሻራ መርሃ ግብር ከ3.6 ቢሊዮን በላይ ችግኞችን መትከል ተችሏል። በትምህርት፣ በጤና፣ በንጹህ መጠጥ ውሃና በሌሎችም መስኮች የክልሉን ህዝብ ተጠቃሚ የሚያደርጉ ስራዎች በመተግበር ላይ ናቸው። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት። የራሳችንን ችግሮች በራሳችን ሀገር በቀል በሆኑ መንገዶች መፍታት ላይ ምን ያህል ተሰርቶበታል ብለው ያምናሉ? ለምሳሌ በተለያየ ሀገራችን ክልሎች ግጭቶች ነበሩ። እነዚህን ግጭቶች አሁን በአባገዳ ሌሎች አካባቢም ባሉ በሀገር ሽማግሌዎች ለመፍታት መሞከር ሀገር በቀል የሆኑ መፍትሄዎችን ማምጣት ላይ ምን ያህል ተሰርቶበታል? ብዙ ጊዜ ውጪ ሀገሮች ተጠቂ ነች ኢትዮጵያ፣ ለአሜሪካንም ለአውሮፓውያንም በአጠቃላይ ለውጭ ሀገሮች ተጠቂ ነች። እነሱ ሲመጡ ቋንቋቸውን ሲያስተምሩን ባህላችንን ሊሰርቁ ነው እንጂ ሌላ ነገር ምንም ሊያደርጉልን አይደለም የመጡት። ባህላችንን ለመስረቅ ነው ትልቁ ነገር እንግሊዘኛ ቋንቋ የሚያስተምሩን። በዛን ሰዓት የገዳ ስርዓቱም ሆነ የፍትሐ ነገሥቱ ተሰርቆብን ሄዷል። ተሰርቆ ሄዶ በየስምንት ዓመቱ የስልጣን እርከን እና አሜሪካ የሚተዳደሩበት እና እንግሊዝ የሚተዳደሩበት ከኛው የተወሰደ ነው። ከኛ ወስደው አሻሽለው ዘመናዊ አድርገው መልሰው ወደ ኢትዮጵያ መጡና እኛ ላይ ጫና አደረጉብን። እንግሊዝ ለመቶ ዓመት ያህል አሜሪካንን ቅኝ ግዛት ገዝታታለች። በዛን ሰዓት ህጋቸው የማን ነው? የኛው ህግ ነው። ከዚህ ሄደው እዛ ደረሰ፣ ከዛ ተመለሰ። እኛ ግን አልተጠቀምንበትም። ትልቅ እንትናል መንግስት አልሰራበትም። 3-4%ንም አልተሰራበትም። እኛ የምንሰራውን በዚህ በፍንፍኔ ዙሪያ ላይ እንጠቀምበታለን። አዋሳኞች ላይ እንሄዳለን። በድንበር ጉዳይ አንዳንድ ቦታ አስቸጋሪ ሲሆን የተከበሩ ከንቲባችንም ይጠሩናል፣ እንሄዳለን። የምናስማማውን እናስማማለን፣ እንፈታለን። ዙሪያው ላይ ግጭቶችም ሲነሱ በዚህ በወሰን ጉዳይ ድንበርና ወሰን ልዩነት አለው እንግዲህ በአስተዳደር ወሰን ጉዳይ ላይ ግጭቶች ሲኖሩ እኛን ቀድመን የምንሄደው ያንን ሄደን እንፈታለን። መንግስት መፍታት የማይችላቸው መፍታት እንችላለን። እዛ ላይ መንግስት መጠቀም አለበት። በየትኛውም በ86ቱም ብሔር ብሔረሰቦች ውስጥ ሀገር በቀል እውቀቶች አሉ፣ በቂ የሆኑ ከበቂ በላይ አሉ። ያንን አውጥተን መምንዘር ነው ያቃተን እኮ። አሁን እንደ ምንዛሪ እንደማለት ነው። በዓለም ላይ አሁን ኢትዮጵያን ያልተረዳ ነው ውድ ገንዘብ አለ። አሁን እናንተ እንደምትሉ ዶላር ወይ ዩሮ ነው አይደል ትልቁ ምንዛሪ? እሱ አይደለም ትልቁ ምንዛሪ። ትልቁ ምንዛሪ በዓለም ላይ ማርትሬዛ ብር ነው፣ የኢትዮጵያ ብር። የትኛውም ባንክ ላይ ሄደ የኢትዮጵያ ንግድ ባንክ፣ የኢትዮጵያ ብሔራዊ ባንክ ከ400 ብር በላይ ነው የሚመነዘረው አንዱን ማርትሬዛ። የኢትዮጵያ ሀብት ነው እሱ። አልታወቀም ግን እንደዛ አይነት ሀብቶች። ባህላዊ እውቀትም ልክ እንደ ማርትሬዛ ነው፣ ታፍኖ ነው ያለው። እንዴት እንጠቀምበት የሚለው የሚያውቅበት ነው የሚጠቀሙ። ስለዚህ መንግስት ልክ እንደ ማርትሬዛው ጥቅም ባህላዊ እውቀቶችንም አውጥቶ ይጠቀምበት። የትም ይላከን እኛ 24 ሰዓት ችግር የለብንም። የፖለቲካ ችግር የለብንም፣ ሌላ ችግር የለብንም። የኛ ችግራችን ህዝባችን ሰላም ባለመሆኑ ብቻ ነው። ያ ሰላም ያልሆነውን ህዝብ ማቀራረብ፣ ሰላም ያልሆነውን ወጣት ሰላም እንዲያገኝ ማድረግ፣ ወሬኛው ወሬውን እንዲተው ማድረግ፣ አጎራባቾች ሰላም እንዲሆኑ ማድረግ፣ በቤተ ክርስቲያንም ይሁን በገዳ ስርዓቱም ይሁን አንድ ላይ የጋራ በኢትዮጵያ ውስጥ ያሉት ብሔር ብሔረሰቦች ደቡቦቹንም ሁሉንም ሶማሌውንም ጨምረን በጋራ ብናዋቅረው። ሁለተኛ ደግሞ የልምድ ልውውጥ የሚባለው ቢዘጋጅ። አሁን እኛ የገዳ ስርዓትን በገዳ ስርዓቱ እንሄዳለን፣ አንዳንድ ክልሉ አዋሳ ላይ እንሄዳለን፣ የራሳችንን ባህል እናስተምራለን። ሶማሌም ደግሞ ወደዚህ መጥቶ እኛ እኮ የምናስታርቀው እንደዚህ ነው ቢለን፣ አይ ይችን ደግሞ እንደዚህ ብታደርጓት እዚህ ጋር ተጣማለ ቀና ብትል እንላለን። እነሱም ደግሞ እኛ ጋር መጥቶ የእርቅ ስርዓታችንን ቅድም እንዳልኩ ይሄ ባህላዊ ፍርድ ቤቶች ሜዳ ላይ ፀሐይ ላይ ቁጭ ብለን እያስታረቅን ያለ ነው። እነሱ መጥቶ ቢያዩ ደግሞ ከኛ ልምድ ይወስዱና ይሄዳሉ። ያ ምንድነው? ህዝብን ማፋቀር ነው እኮ። እኛ ማጣላት አይደለም፣ ታንክ ይዘን አይደለም እኮ እነሱ መሀል የምንገባው። እውቀት ባህላዊ እውቀታችንን ይዘን ነው የምንገባው። እና መንግስት እንደዚህ የባህላዊ ልውጦችን ቢያደርግ በተለይ ትልቁን ኃላፊነት መውሰድ ያለባቸው የባህልና ኪነ ጥበብ ሚኒስቴር ነው የሚባሉ እንደዛ አለው። የከተማ አዲስ አበባ ከተማማ አለ፣
የኦሮሚያም ሌሎችም አሉ። እንደዛ አይነቶችን ጥሪ ያደርጉ የልምድ ለውጥ ቢደረግኩ ምንም የሚከብድ ነገር አይደለም። ፕሮግራማችን ወደ ማጠቃለሉ ይሄድን ስለሆነ እንደው ለትውልድ መተላለፍ አለበት በቀጣይስ ምን መሰራት አለበት የሚለው ላይ ትንሽ ማብራሪያ ቢሰጡን። አሁን እኛ ማድረግ ያለብን በሚያልፍ ህይወት የማያልፍ ታሪክ ሰርተን ማለፍ አለብን። የማያልፍ ታሪክ ምን ሰራው ምንድነው? መጥፎ ነገሩን አይደለም ቆንጆ ነገሩን። ህይወታችን ያልፋል፣ ታሪካችን ያልፍ ይቀመጣል። በገዳ ስርዓቱም በዚህ ጊዜ የነበሩት እኮ የሀገር ሽማግሌዎች ይህንን ሰርተው አልፈዋል። ታሪክ ነው። ሰው አላፊ ጠፊ ነው። ተሰባሪ ነን። መቼ እንደምንሞት አናውቀውም። አንድ እግዚአብሔር ነው የሚያውቀው። በዛ በምታልፍ ህይወታችን ውስጥ ወጣቱ እኛ የምንለው መቀበል አለበት። አሁን ቅርብ ጊዜ ክብር መስጠት አዲስ አበባ ውስጥ እያየን ነው። ባስ ውስጥ ወጣቱ ድሮ ለትልቅ ሰው አይነሳም ነበረ። አሁን ክብር መስጠት ጀምሮ ላይ አዲስ አበባ ወጣት ወደ መገናኛ ብትሄዱ፣ ወደ መርካቶ ብትሄዱ፣ በምናልፍበት ቦታ አባታችን እለፉ፣ እናታችን እለፉ፣ የደከመውን ማንሳት፣ ቅድሚያ መስጠት እንደዛ እየተለመደ እየመጣ ነው። ይሄ ሁሉ መበረታታት አለበት። አዲስ አበባ ህዝብ እኔ በጣም አደንቀዋለሁ። ሁሉንም ኢትዮጵያውያኖች አዲስ አበባ ውስጥ ያሉ ብሔር ብሔረሰቦች ናቸው ያሉት ትልቅ አክብሮት አለ ለነሱ። ምንድነው አሁን እየያዙ የመጡት የበፊቱን ትተውታል። ከአመት ከሁለት አመት በፊት የነበረውን እየተውት ነው። ወጣቱ ይህን መልመድ ምን ስራ የሚለውን ስራ ፈጥሮ ማቅረብ፣ ስራ ከሌለው ደግሞ በአግባቡ መስራት፣ ለምን የምትለውን መጠየቅ። ማንም ዛሬ ጮህ ባለው ሰዓት ወጥቶ መጮህ እንደሌለበት ይህን ማወቅ አለበት። በተለይ ወጣቱ የትኛውም ክልል ላይ ያለ አዲስ አበባም ላይ ይኑር፣ አዋሳ የሚሆን ሶማሌ፣ ጅጅጋ የሚሆን አፋር ውስጥ የሚሆን ሌሎች አዋሳ ላይ የሚኖር ዛሬ ተነስ ሲባል የሚያስጮኸው ሌላ ነው። ቅድም እንዳልኳቸው አንድ ወርካ ላይ የሰፈረ ግሪሳ ወፍን በአንድ ድንጋይ ወርውረሽ አስነስተሽ ው ብሎ እንደሚጮህ እንደዛ መሆን የለበትም። ቆሞ ማነው የወረወረው ይህን ድንጋይ? ሰው ወርዋሪው መያዝ። ለምንድን ነው የወረወርከው? እኛ አርፈን ቁጭ ብለናል እኮ ምን ልታስበ ነው የወረወርከው? ያንን ማሰብ አለበት። በየእምነት ተቋማት ውስጥ አሁን የሚያነሳሱ አሉ። በጣም አስቸጋሪ የሆነብኝ አሁን እንደ አዲስ አበባ ሳይሆን እምነት ተቋማት ውስጥ እኔ ከሌለው የከሌለው ማለት አልፈልግም። ትልቅ እኔ ዞሬ በአይኔ ስላየሁት በጆሮም ስለሰማሁ በአይኔ ያየሁትን ነው የምነግራቸው። ትልቁ ችግር እምነት ተቋማት ውስጥ አለ። ለመንግስትም አስቸጋሪ የሆነ ለህብረተሰቡም አስቸጋሪ የሆነ ዛሬ በሰላም ወጥተናል ስንል እምነት ተቋማት ውስጥ ከዛ ይነሳል ነገር እነማን እንደሚያነሱም እናቃቸዋል። ያነሳሉ ለሀገር ጠንቅ የሚሆኑት እነሱ አይሞቱም፣ አይጎዱ፣ ንብረታቸው አይነካም። የሚጎዳው ሌላ ነው። ከነዛ ነገር ወጣቱ መጠበቅ አለበት። ለምንድን ነው ተነስ ያሉ? ምክንያቱ ምንድን ነው? ተነስ ስለተባለ ብቻ መነሳት የለበትም። ለልማት ከሆነ ችግር የለም እኮ ተነስ። ዛሬ አዲስ አበባ ከተማ ልናጸዳ ነው፣ ዛሬ ስራ ዘመቻ አለ፣ የገበሬዎችን ሰብል እንሰበስባል ከተባለ ለበጎ ነገር ነው። የበጎ ነገሮችን መቀበል አለበት። እንኳን ተጠርቶ ሳይጠራ ራሱ መቀስቀስ አለበት። ለመጥፎ ነገር ከሆነ ግን ለምን ብሎ ቁም ብሎ ማሰብና መሄድ አለበት። ወጣቱ እየተለወጠ እየመጣ ነው። መንግስትንም መደገፍ አለበት። ሁልጊዜ እኮ በጦርነት አሸናፊ የለውም ጦርነት። አይተናል፣ ሰምተናልም፣ አንብበናልም። በሁለተኛው ዓለም ጦርነት ወደ ሶስት ነገሮች ተከናውነዋል። የእሳት ዘመን የምንለዋለ፣ የአመድ ዘመን የምንለዋለ፣ የመልሶ ማቋቋም ዘመን የምንለዋለ። የእሳት ዘመን እነ ጃፓን ላይ እነዛ አቶሚክ ቦምቦች ወርደዋል። እነ ታላቋ ሶቪየት ህብረት፣ እነ ኮሪያ ወዳድሞ ተመልሰው አመድ ከሆኑ በኋላ ነው ወደ መልሶ ማቋቋሙ ተመልሶ የተቋቋሙት። ኢትዮጵያም እንደዛ ሆነች እኮ። በትግራይ ክልል በተደረገው ጦርነት አፋር ተጎድተዋል፣ ሶማሌው ተጎድተዋል፣ ከወዲ ኦሮሚያው ተጎድተዋል፣ ሌሎች ብሔረሰቦች ተጎድተዋል፣ የሀገሪቷ ሁሉ ኢኮኖሚ ተጎድተዋል። የእሳት ዘመን ነው ያ፣ ወደመ፣ አመድ ሆነ። አሁን ወደ ምን መሄድ አለብን? መንግስት በሚያስቀምጠው አቅጣጫ ወደ መልሶ ግንባታው መግባት አለብን። ያለንን ሀብት ከኪስ እናውጣ፣ እንበደርም፣ ከዛም እናንጣ፣ ወደ መልሶ ግንባታው። አሸናፊ ነው እኮ ምን ሆነው፣ ሀብታችን ይበቃናል። ወጣቱ ይህንን ቆም ብሎ ማሰብ አለበት። ያለውን ሀብታችንን ታሳቢ ያድር። ሀብት እኮ ኪስ ብቻ ያለ አይደለም። መሬት ውስጥ እዚህ የቆምንበት መሬት እኮ ከዛሬ 20-30 ዓመት በኋላ ወይ ይሄ ፎቅ ሊፈርስ ይችላል እኮ። ከስሩ ወርቅ ማዕድን ሊኖር ይችላል፣ ወይ ነዳጅ ሊኖር ይችላል፣ ሊፈርስ ይችላል እኮ። ማሰብ ኢትዮጵያ ያላት ሀብት የቱ ጋ ነው? ለክልል መቶ የለበት። አይ ኦሮሚያ ሀብታም ስለሆነች እኛ አፋር ድሃ ስለሆን ለእኛ ምን ትጠቅመናለች? አይደለም፣ ኢትዮጵያውያኖች ነን ሁላችንም። የአፋርም ወጣት የሌላም ወጣት ቆም ብሎ አስቦ የወደፊት የኢትዮጵያን ሀብቷን ኪስ እንዳለ ሀብት መቁጠር አለበት።
እኔ ደሃ ሆኜ ባልፈኩ ለሚቀጥለው ልጆች ሀብታም መሆን አለባቸው። ቻይናዎችን መውሰድ እንችላለን ትልቅ ምሳሌ ናቸው። በነ ማኦሴቱንግ ግዜ መሰለኝ ቻይናዎች ቆዳ በልተዋል። አሁን ዛሬ የዓለምን ኢኮኖሚ እንደዚህ ሊያሸንፉ ቆዳ በልተው የሚበላ ነገር አጥተው ነው ለዚህ የደረሱት። ለልጆቻችን ወጣቱም ሆነ ኮ ዛሬ መልኩሱ አይቀርም እኮ ያገባል ይወልዳል። ለልጁ ዛሬ ደሃ ሆኖ ልጁ ሀብታም መሆን አለበት። በሚያልፍ ህይወት የማያልፍ ታሪክም ለዝ ነው። ልጁ እሱ ሲሞት እኮ ልጁ ምንድነው የሚያነሱ? አባቴ በዚህ ሰዓት እኮ ደሃ ሆኖ ነው ለኛ ያሳለፈልን። በዚህን ጊዜ የነበረው እኮ መሪያችን ጠንካራ ሆኖ ታግሎ እየሮጠ እየለመነ አባቶቻችንን አስተምሮ ለዛ አድርሶ የነሱ ሀብት ለኛ ተረፈ። ዱባይ ብትሄደው ዱባይ እንደዛ ሆነ ወርቅ በወርቅ የሆነችው የነሱ አንድ ደሃ ንጉስ ነበር። ሀገሪቷ ድህነት ላይ ነበረች። 50 አመት ያልሞላው ታሪክ መስለኛል። እነ ቦርቼ ዱባይ አሁን እንደዚህ ተገንብተው ዓለምን ያሸበረቁ ታግለው ወጣቶቻቸውን አሳምነው ነው ኮለዚያ ያበቁት። የኛ ወጣት ቆም ብላችሁ ባካችሁ ኢትዮጵያ ወጣቶች አስቡ። ሀብት አለን። ኪስ ውስጥ ያለ ብር ብቻ አይደለም ሀብት፣ መሬት ውስጥ ያለ ሀብት አለን። ጭንቅላታችን ውስጥ አለን ትልቅ ሀብት ጭንቅላታችን ውስጥ። ዛሬ በየመንደር ውስጥ ጥቂቶች በሱሴ አእምሯቸውን ያነተቡት እኮ እውቀት አላቸው ወይ ወደ ህዋ የሚያመጥቅ ጭንቅላት መፍጠር የሚችል አእምሮ ይዘው ነው ቁጭ ያሉት። ብዙዎችን እንሰማለን። የሂሳብ ሊቆች አሉ፣ የፊዚክስ ሊቆች አሉ፣ የአማርኛ ሊቆች አሉ፣ የሌላም ሊቆ አለ። እነዛ እውቀታቸውን ተጠቅመው እኮ ሀገራችንን ማሳደግ ይችላሉ። እንቀራረብ፣ እንወያይ። በየክፍለ ከተማውም ያሉ አመራሮች ትልልቅ የሃይማኖት አባቶች መርጠው መጥራት ሳይሆን ይሆናል ያሉት ህዝብ የፈለገው ነው። እነሱ የፈለጉትን ሳይሆን ህዝብ የፈለገው ይቅረብና ለወጣቱ ያስተምረው። እነዛ ነገሮችን ቢመቻቹ የእናንተንም ይሄ አብሮነት ፕሮግራማችሁም ተደራሽነቱ ሰፋ ቢል ያለችው ውስን እንት ነው ሰፋ ብታረጉ ደስ ይለኛል። እና በጣም አመሰግናችኋለሁ። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል በተፈጥሮ ሀብቷ የበለጸገች ለእርሻ ለኢንቨስትመንትና ለኑሮ ተስማሚ የአየር ንብረት ተችሯታል። ለቱሪዝም እድገቱ ከፍተኛ ፋይዳ ያላቸው የቱሪስት መዳረሻ ስፍራዎች ባለቤት ነች። በኢንቨስትመንት ዘርፍ ለሚሰማሩ ለሀገር ውስጥም ሆነ ለውጭ ባለ ሀብቶች የክልሉ መንግስት ኑ በጋራ እንስራ ያለ ነው። በክልሉ ለመጀመሪያ ጊዜ በበጋ መስኖ ስንዴ በማልማት በግብርናው ዘርፍ የላቀ ውጤት እያስመዘገብ እንገኛለን። በበልግ ያጋጠመውን የምርት መቀነስ በመኸር አዝመራ ለማካካስ በልዩ ትኩረት እየተሰራ ነው። በክልሉ ከ1.25 ሚሊዮን ሄክታር በላይ መሬት በማረስ በዘንድሮ የመኸር አዝመራ ከ96.9 ሚሊዮን ኩንታል በላይ ምርት ለማምረት ጥረት ተደርጓል። ባለፉት ዓመታት በተካሄደ የአረንጓዴ አሻራ መርሃ ግብር ከ3.6 ቢሊዮን በላይ ችግኞችን መትከል ተችሏል። በትምህርት፣ በጤና፣ በንጹህ መጠጥ ውሃና በሌሎችም መስኮች የክልሉን ሕዝብ ተጠቃሚ የሚያደርጉ ስራዎች በመተግበር ላይ ናቸው። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት። በጣም ጥሩ ጊዜ ነው ያሳለፍነው። በጣም ደስ ብሎናል። ትልቅ ትምህርት ነው ያስተላለፉት። እርሶ የኢትዮጵያ ሀብት ኖት፣ እድሜና ጤና ይስጥዎት የሚለው የኛም መልእክት ነው። መሲ፣ እንግዲህ ፕሮግራማችን እየተጠቃለለ ስለሆነ በጣም እናመሰግናለን። በጣም ቆንጆ ቆይታ ነበር ያደረግ ነው። አክብረውን እዚህ ድረስ ስለተገኙ በጣም እናመሰግናለን። እኔም በፊንፊኔ ቱለማ አባገዳዎች ህብረት አባል ነኝ። በእነሱ ስም ምስጋና ይድረሳችሁ ነው የሚለው። የአብሮነታችን ከፍታ በኢትዮጵያ ላይ ጸንቶ እንዲኖር ሁላችንም የየበኩላችን እንወጣ የሚለው የዘወትር የአብሮነት መልእክታችን ነው። ሳምንት በሌላ እንግዳ እስከምንገናኝ መልካም ሳምንት።